ሰውነት ማለት እኮ ቅርጽ ምናምን መስሎሽ ነው እንዴ? እንዳትሸውጭ። ይህ አሁን ይሄ ደረት ይሄን ብሎኬት እንዴት እንደሚያፈርሰው ታያለህ ማለት ነው። አንተ ፈስ በደረቴ እንዴት እንደማፈርሰው አያሳያለሁ። እስቲ ከአርሰናል የሚያውቋቸውን ተጫዋቾች ንገሩኝ። ኦዲጋርድ፣ ሳካ፣ ማርቲሌኒ፣ አበርት፣ ገብረ ኢየሱስ፣ ገብርኤል መጋሊሽ፣ ትሩሳርድ፣ ቶማስ ፓርቲ እና ራይስ እና ይሄ ቹቹንኮ ቹቹንኮ ነው ቹቹንኮ ቪንቼንኮ አረን ያላቀውም ያናድደኛል። ጨዋታው ላይ የሚገባውን ኳስ ያበላሻል። እና አበርት ቀረ። ሀፈር ተሻሽሏል። አሁን እኮ እሱ በቴስታም ያገባል። ጎበዝ ነው። እቺን የባየር ሙኒክ ጨዋታ ጊዜ ብቻ ትንሽ እንደው አዳለጠው ሰነፈ። ስማ ደግሞ ይኸውልህ፣ ጭዌ አብይ አህመድ እኮ ቲክቶክ አካውንት ከፈተ። ምን አገባ? የሚያገባ ነገር አለ? እኛ የምንጨብስበትን አረቄ ቤት ሊያዘጋው ነው። ፍቅር አለቀሰ። ሶፍት አቀብሉ። ግን ያለቅሳል እንዴ ፍቅር? ወደ ሻምፒየንስ ሊግ የሚወስድ መንገድ ጠፍቶብኝ ነው። ማንቸስተር ዩናይትድ እዚህ ሰፈር ሰው የለም። ወዴት መሄድ ፈልገ ነው? ወደ ሻምፒየንስ ሊግ የሚወስድ መንገድ ጠፍቶብኝ ነው። እሺ ና ላሳይ። ማንቸስተር ዩናይትድ ና፣ በዚህ በኩል ግባ። እስቲል ያዞ እስቲ ለስራ ፈላጊዎች በሙሉ ጾታ፣ ሴት፣ የስራ ልምድ ጠበብ ያለ እንትን ያላት በደንብ አድርጋ መስራት የምትችል ደሞዝ 25 ብር የስራ ሰዓት በሳምንት አንድ ቀን ለወንድ እድሜ 25 ዓመት የስራ ልምድ 21 ዓመት በቀን 14 ሰዓት በረሮ ትሬኒንግ እና ትሯን እንዲሁ ሌሎች ሰዓቶችን ማናገር የሚችል አንደኛና ሁለተኛና ጦርነት ላይ የተሳተፈ ቢያንስ 5 ሰው የገደለ የአድዋ ጦርነት ላይ የተሳተፈ የሞቱ እንስሳቶች ስም ዝርዝር ያለው የዓለም ዋንጫ ላይ 2 ጎል ያስቆጠረ የላሊበላና የአክሱም ሐውልት ግንባታ ላይ የተሳተፈ ከሂትለር ጋር ሰልፍ ያለው ዳይኖሰር የጋለበ የማቱሳላ የአጎት ሚስት የክርስትና አባት አከራይ ወንድም ልጅ የሆነ ደሞዝ 3000 ብር መስፈርቱን ነው የምታሟሉ። ግቡና አናግሩ። ሰውነት ማለት እኮ ቅርጽ ምናምን መስሎሽ ነው እንዴ? እንዳትሸውጭ። ይህ አሁን ይሄ ደረት ይሄን ብሎኬት እንዴት እንደሚያፈርሰው ታያለህ ማለት ነው። አንተ ፈስ በደረቴ እንዴት እንደማፈርሰው አያሳያለሁ። አንድ ሁለት፣ ይሄ ደረት ብሎ ደረት መስሎሻል? ሶስት፣ አራት። እኔ የምለው ወንድሞች እንደው ደፈር ካትበሉኝ እና ይህችን ጥያቄ መልሱልኝ። ጊዜው ደርሷል እንዴ? ያ የመጽሐፍ ቅዱስ ቃል እንደው በአፌ መጠራት የለበትም። ነገር ግን ስምንተኛው ሺ ወንድም በወንድሙ ላይ ይነሳል፣ አቤልና ቃየል ይሆናሉ የተባለበት ጊዜ ኧረ ወንድሜ፣ የቤተሰብ ጸብ እዛው ቤት ውስጥ ነው እንጂ መጨረስ ያለባቸው አደባባይ ላይ። የዘንድሮ ሰው ወረኛ ነው። እንደው አማህ ትበለኝና ሰው ይታዘባሉ። እንደው ወንድምህ ላይ እጅህን ታነሳለህ፣ ጉልበትህን በአቤል ላይ ለምን ታነሳለህ? ቀይ መጀመሪያም ከበፊቱ አሽ ስትል ጠርጥሬ ነበር። ተው ታረቁ፣ ነገ ችግር ነው ትርፉ። ተው እዛው ፍቱት፣ ተነጋገሩ። መሀላችሁ ሰው አይግባ፣ ቤተሰብ አይግባ። ስበር ተነጋግራችሁ ፍቱት። ጥሩ ወድ ነው፣ ገበና ውጭ መውጣት የለበትም። ደግሞ እንደው ጥሎብኝ ስወድ ወድ አለው ነው ወድ ይሆነቱ ዶዳ ምን ቀረው? ሰበርከው እኮ እናንተ። ይሄንን የምታየው ደግሞ ምን ጊዜ ደርሷል እኮ። በሉ ጸሎት አድርጉ፣ ከዚህ ክፉ ነገር እንዲሰውረ አደራችሁ። ቴንክ ዩ። ፍረዱኝ ቤተሰብ። ልክ እንደ አባቱ መሬት የሚቆፍረኝ እየቆፈረ የሚያሰለቸኝ ሰውዬ
ትንሽ ለሊት በከለክለው ይኸው አይኔን በቦክስ አፈንድቶ ቁጭ አደረገው። ይኸውላችሁ አይኔን በቦክስ አፈንድቶ ቁጭ አንድሽ ለሊት ነች በቃ ያልቆፈራት። ሁሌ መቆፈር አለብኝ እንዴ እኔ? ሁሌ ለምን ብዬ ይኸው አንድ ለሊት እንደዚህ ያደረገኝ ሁለት ለሊት በከለክለው ምን ሊያደርገኝ ነው? አንቆ ነው የሚገድለኝ ማለት ነው። ትፋክ ትፍትያክ ሄሎ ወረካሎ አዲስ አበባ ልጆች ላይ ሰሞኑን ዶፍ እየወረደ ነው አሉ። ምን እየተባለ የአዲስ አበባ ልጅ ጫታም ሶሳም ነው እያሉ አሉ። እና የሚገርመኝ ነገር ደግሞ እኮ የአዲስ አበባ ልጅን ለመሆን ነው የሚጣረው። ክረምት እንኳን አዲስ አበባ መጥተው ጫማ ልብስ ገዝተው ነው የሚሄዱት። በዛ ላይ የአዲስ አበባ ልጅ ሶሳም ጫታም እንዲሆን የሚያደርጉት እኮ እነሱ ናቸው። ጫቱን የሚያስገቡት የሚያዳክሙት፣ ኢቨን ሶሰኛ ሆኖ እንዲቀመጥ የሚያደርጉት። ለምን ለስራ ብሎ ቀበሌ ከሄደ ማንም አይሰማውም። እንዴ ለከሌ ተሰጥቶት የለ እንዴ ለከሌ ተብሎ እንለ እንዴ ይባላል፣ ይዳከማል። ቀበሌ መታወቂያ ለመውጣት ራሱ ይሰለቸዋል። ለዛ ነው አዲስ አበባ ልጅ ሀስል ስለማይፈልግ የተዳከመባችሁ። ይህ እስኪ ግን ከሀገር ወጥተው የምታዩት ማን ነው? የአዲስ አበባ ልጅ ባህር ይፈራል እንዴ? አዲስ አበባ ልጅ ንገረኝ እስኪ፣ ሊቢያን ይፈራል እንዴ? በእግሩ ሄደ ህዝብ እኮ ነው። ይሄ ማለት ለሞት ለጥይት ግድ የሌለው ማህበረሰብ ማለት የአዲስ አበባ ልጅ ነው። ገባህ? መለወጥን ስለሚያስብ ቤተሰቡን መቀየር ስለሚያስብ ነው ከሀገር የሚሰደደው። ለምን አዲስ አበባ ላይ ቁጭ ብሎ መንቀሳቀስ ስላልቻለ። የአዲስ አበባ ልጅነት እኮ መታደል ነው። አሁን አንተ አዲስ አበባ ልጅ መሆን አችልም፣ ልጆችም መሆን ይችላሉ። እሱም ተወልደው ከመጡና እዚህ ካደጉ ማለት ነው። ለማንኛውም የትም ተወለድ አዲስ አበባ አደግ የሚባለው ለዛ ነው። ስላደግክበት አይገባህም። ለማንኛውም ለማለት የፈለግኩት የአዲስ አበባ ልጆችን ዲሞራላይዝ በማድረግ እነሱ አቅም እንዳይኖራቸው፣ ማንነት መናገር እንዳይችሉ፣ ቋንቋቸውን እየነጠቃችሁ ትምህርታቸውን ባላግባብ መንገድ እንዲያሳልፉ እውላ ተማሪ ሲረፈረፍ እያያችሁ የምትደሰቱ ሰዎች ናችሁ እኮ የአዲስ አበባ ልጅ የምትሳደቡት። ለማንኛውም ይህ መጀመሪያ ክፍሌ ነው። በቀጣይ ደግሞ ስለ አዲስ አበባ ማለት ምን ማለት እንደሆነና አዲስ አበባ ምን ማለት እንደሆነች እዚህ እንደተቆረቆረች እሰራላችኋለሁ፣ አስተምራችኋለሁ። አትሊስት ለማታውቁት አንዱ አሉ አዲስ አበባ የት ናት ሲባል እዛ ናት አላሉ። እና ዛሬ የሚያወራው ስለ እሷ ነው። ቦሌ የት ነው ሲባል አራብሳ፣ አራት ኪሎ የት ነው ሲባል አሉ ቱሊዲምቱ። እኔ አልጨርሰውም፣ እናንተ ጨርሱት። ለማንኛውም አዲስ አበባ ልጆች ልባችሁ ዝቅ አይበል፣ እሺ እንዳይደብራችሁ። የአዲስ አበባ ልጅነት ማለት እንደነገርኳችሁ ነው። ይመቻችሁ፣ ወዳችኋለሁ። የምስራች መሞኔ ከሸገር የሸገር ልጅ ባይ